የፖሊሲ ክፍተት የፋይናንስ ጥረትና ሌሎችም ችግሮች የሴቶች በአምራዊ ንብረት ተሳታፊነትና ተጠቃሚነት ላይ ያላቸውን ሚና በእጅጉ እየቀነሰው እንደሆነ ይነገራል። አው የፈጠራ ስራና ዝንባሌ ያላቸው ሴቶች የፈጠራ ሀብታቸውን በባለስልጣን መስሪያ ቤቱ ጥበቃ እንዲያገኝ እንዲያስመዘግቡም ጥሪ ቀርቧል። ፍሬህይወት ረታ ተጨማሪ አላት። ሲፓራታዬ ከጓደኞቹ ጋር በመሆን ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎች ለቅድመ ፈተና የሚያዘጋጃቸው መተግበሪያ መስራታቸውን ትገልጻለች። ብዙ ጊዜ መጽሐፍ ለማግኘት የሚቸገሩ ተማሪዎችን ኦር ደግሞ መጽሐፍ ደግሞ ብዙ መግዛት አቅም ለሌላቸው ተማሪዎች ብለን ነው የጀመርነው እና የኛ አፕሊኬሽን የራሱ የሆነ መጽሐፍ አለው እና ደግሞ ከ2009 እስከ 14 ድረስ ማትሪክ ጥያቄዎች አሉት የሁሉም ሳብጀክቶች ማለት ነው። እና ተማሪዎች ልክ ያንን ጥያቄ ሲሰሩ አንደኛ በሰዓት ማርገንላቸዋል ላይክ ሰዓት ይዘው ልክ ማትሪክ እንዳሉ አይነት ቫይብ እንዲሆኑ ማለት ነው። እና ልክ ሰዓቱ ይቆጥራል እነሱ ቶሎ ቶሎ ሰርተው ሲጨርሱ ምን ያህል እንዳገኙና ምን ያህል እንደተሳሳቱ ይነግራቸዋል። ወጣቷ በፈጠራ ስራ ትልቁ ችግር ገንዘብ መሆኑንም ትናገራለች። ፋይናንሻሊ ያው ቻሌንጅ ነው ለመበደርም እንም ትንሽ ነገር ሰርተን ነው ሰውም ሊያበድረን የሚችለው። ሲቀጥል ደግሞ ከትምህርት ሚኒስቴር ሞሮቅና ቢያስተዋውቁልን ማስታወቂያዎች ቢረዱን። በኢትዮጵያ ሴት የፈጠራ ባለሙያዎች ቢኖሩም ፈጠራቸውን እውቅናና ጥበቃ እንዲያገኙ በማድረጉ ረገድ ክፍተቶች አሉ የሚለው ደግሞ የኢትዮጵያ አእምሯዊ ንብረት ባለስልጣን ነው። የሴቶች ተሳትፎ በአእምሯዊ ንብረት ዘርፍ በጣም ጥቂት ነው፣ ዝቅተኛ በሚባል ደረጃ ነው ኢትዮጵያ ውስጥ ያለው። እንዲሁም በዓለም አቀፍ ደረጃም ይህን ያህል የተበረታታ የተጠጋጋ ነው ብለን መውሰድ አንችልም። የመፍጠር አቅም ችሎታ ማነስ ሳይሆን የአዌርነስ የግንዛቤ ችግርና ተቋማችንም ብዙ ተደራሽ አለመሆኑ የፖሊሲ ሺዎችም ራሱ ለምሳሌ የፓተንት ህጎች የፈጠራ ስራ ህጎችን አብዛኞቹን ስናይ ለሴቶች ሰፖርት የሚያደርጉ ነገሮች የሉም። ሴቶች የፈጠራ ሀብታቸውን እንዲያስመዘግቡ ባለስልጣን መስሪያ ቤቱ ጥሪ አቅርቧል። ሴቶች የመፍጠር አቅም አላቸው ቃል ነገር ግን ያን ፖቴንሻላቸውን የአእምሯዊ ንብረት ጥበቃን የአእምሯዊ ንብረት ጥበቃ እንዲያስጠብቁ እንዲያለሙና እንዲጠቀሙ ነው። ከኢትዮጵያ የፈጠራ ስራዎች መካከል ዓለም አቀፍ ብራንድ የሆኑት አብዛኞቹ በኢትዮጵያን ሴቶች የተመዘገቡ መሆኑን የኢትዮጵያ አእምሯዊ ንብረት ባለስልጣን መረጃ ያመላክታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ተመልካቾቻችን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት ዋና ስራ አስፈጻሚ የሆኑት አቶ ሰላሚሁን አደፍርስ ናቸው። አቶ ሰላሚሁን እንኳን ደህና መጡ። ለጊዜዎት እናመሰግናለን። እንኳን ደህና ቆያችሁ። በድጋሚ እናመሰግናለን አቶ ሰላም። እንግዲህ ቀደም ሲል ዜናው ላይ እንደተከታተል ነው የሴት ፈጠራ ባለሙያዎች ቁጥር በዓለም አቀፍ ደረጃ አናሳ እንደሆነ መረጃዎች ያመላክታሉና ይህ ቁጥር ደግሞ በኢትዮጵያም እጅጉ ነው አናሳ እንደሆነ ነው መረጃዎች የሚያሳዩት። እንደው ምክንያቱ ምንድን ነው ከሚለው እስኪ እንነሳ። እሺ፣ ያው የጀንደር ኢሹ ወይም የጾታ ኢሹ በዋናነት ያው በብዙ ነገር የታጠረ ብዙ ችግሮች አሉበት እንደሆነ ይታወቃል። በኢንተርፕሪነርሺፕ ወይም በስራ ፈጠራ ብቻ ሳይሆን በሌላው መስክ ተመሳሳይ የሆነው የባሪየርስ አሉ ወይም ተግዳሮቶች አሉና ከነዚያ የተለየ ተግዳሮት አይደለም። ኦፍኮርስ እዚህ ኢንተርፕሪነሪያል ኢኮሲስተሙ ላይም ያለው ሶ በዋናነት ግን በዚህ ረገድ እንደ የኢኮኖሚው ደረጃ ይለያያል። አሁን ግሎባሊ ካያችሁ በጣም ዴቨሎፕ በሆኑ ሀገሮች ትሬንዱ እያደገ እንደሆነ ነው የሚያሳይ። ሊስት ዴቨሎፕድ የሆኑና ሚድል ኢንካም አካባቢ ያሉ ሀገራት ላይ ደግሞ ነገሩ እየተባባሰ እንደሚሄድ ነው የሚያሳየው እና ይህንን ከፋፍሎ ማየቱ ተገቢ ይመስለኛል። ሶ በፖቴንሻል ደረጃ የሴት ኢንተርፕረነርስ የተሻለ ፐርፎርም እንደሚያደርጉ ብዙ ኢንዲኬተሮች ላይም ከወንዶች ባይፋር ሰስተነብል የሆነ ተቋማትን በመፍጠር ረገድ ትልቅ አቅም እንዳላቸው ያሳዩበት ትሬንድ ነው ያለው። አጠቃላይ አዝማሚያው እንደዛ ነው የሚያሳየው ግሎባሊ። ግን ወደኛ አይነት አገራት ሲመጣ ብዙ አይነት ቻሌንጆች እንዳሉ ከግንዛቤ መውሰድ ያስፈልጋልና ከዛ አንጻር እኔ እንኳን ዛሬ ቤዚካሊ እንድተኮር የፈለግኩት በአጠቃላይ የስራ ፈጠራ በሚል ማዕቀፍ ውስጥ ያለውን ብቻ ሳይሆን ስታርታፕ ተብሎ በሚፈረጀው በዋናነት የስራ ፈጠራንና የቢዝነስ አስፔክቱንና የኢኖቬሽን አቅምን አጣምሮ የያዙት የቢዝነስ አይነቶች ውስጥ የገቡትን ላይ ብናተኩር በሚል ነው የሚኒስትሩ ትኩረቶች ላይ ስለሆነ በዋናነት ከዛ አንጻር እንደተባለው የማይክሮ የጥቃቅን አነስተኛና ሚዲየም ኢንተርፕራይዝ የሚታወቁት እስካሁን የምናውቃቸው እሱ በዋናነት ለስራ ፈጠራ
ትኩረት አርገው ነው የሚሰሩት ስራ ፈጠራ ስንል ጆብ ክሪኤሽን ላይ የሚያተኩሩ ናቸው ሶ ከዛ አንጻር ቤዚካሊ ብዙ አይነት ቻሌንጆች እንዳሉ ይታወቃል በዋናነት ይሄን የሚሰሩት ደግሞ ያው ሚኒስትሪ ኦፍ ሌበር ኤንድ ስኪል እና የኢንተርፕራይዝ የማኑፋክቸሪንግ ሴክተር ላይ ኢንዱስትሪ ሚኒስትር ያሉት እነዚህ ላይ አተኩረው ይሰራሉ ማኑፋክቸሪንግ እና በሰርቪስ ብለው እኛ በዋናነት እያተኮርን ያለ ነው የኢኖቬሽን አቅምንና የቴክኖሎጂ አቅምን አጣምረው ከአንትርፕሪነር ጉዞ ጋር ያጣመሩትን ስታርታፖችን ነው ሶ ከዚህ አንጻር ቻሌንጆቹን ለመለየት ከዛሬ 3 አመት ጀምሮ የዲያግኖስቲክ ሰርቬይ ወይም የኢንቨስቲጌሽን ሰርቬይ እየሰራን ያለ ነው ይሄ አጠቃላይ ኢኮሲስተሙ ላይ ምን ይመስላል የኢትዮጵያ ስታርታፕ ኢኮሲስተም የሚል ጥናት ተሰርቷል አሁን ፐብሊሽ ይደረጋል በቅርብ እሱ ጥናት ላይ የሚያሳየው ያው የውመን ጨምሮ ተሳትፎ ምንድነው እዚህ ላይ የት ነው ያሉት የሚለውንም አይተናል ከጃይካ ጋር በዛው ደረጃ የሰራነው ፐብሊሽ ያደረግናቸው ጥናቶች አሉ እነሱ ላይ ፋይንዲንጎቹን በኋላ አስፈለገ ማውራት መልካም ነው እንግዲህ ሴቶች በስራ ፈጠራውም እንዲሳተፉ እንደገና ደግሞ ሆነርሶም ባመጡት ሐሳብ ደግሞ ወደ ትናንሽም ቢሆኑ ቢዝነሶችን ጀምረው ደግሞ የራሳቸውን አቅም እንዲያሳድጉ ለማድረግ ደግሞ የተለያየ ድጋፍ ያስፈልጋቸዋል ቀደም ሲል ያነሳናቸው ችግሮች አሉ በዘርፉ ላይ ሴቶች እንዳይጎሉ የሚያደርጉና እነሱን ችግሮች ለማንሳት እንዲቻል በፋይናንስ ወይ በፖሊሲ እንዲሁ ደግሞ በግንዛቤም ደረጃ ምን እየተሰራ ነው ሴቶችን የበለጠ ተሳታፊም ተጠቃሚም ለማድረግ ኦኬ ቀድም እንዳልኩት የስታርታፕ ስነ ምህዳር በዚህ ሀገር ላይ ገና እንጭጭ የሚባል ደረጃ ላይ ያለ ነው በእኛም እቅዳውን በሚቀጥሉ 3 አመታት ከአራት የእድገት ምዕራፎች ውስጥ አንዱን ማሳካት ነው ያሰብን ያለ ነው ይሄ ማለት በዋናነት ማመላካቾቹ ምንድናቸው? አንደኛ የስታርታፕ ታለንት እዚህ ሀገር ውስጥ በበቂ ሁኔታ አለ ወይ የሚል ነው። ሁለተኛ ፋይናንስ ነው እዚህ ጉዳይ ላይ የሚተኮረው። በሶስተኛ ደረጃ አክቹሊ ትስስር አለ ወይ በአክተሮች መካከል። አክተሮች ስንል በኢኖቬሽን ኢኮሲስተም ውስጥ የኢኮሲስተም ገንቢዎች ኢንኩቤሽን ማዕከላት፣ የዩኒቨርሲቲዎች፣ ኢንዱስትሪዎች እና ሌሎች አክተሮች ተሳስረው አክቹሊ እየሰሩ ነው ወይ ይመጋገባሉ የሚል ኮኔክትድነስ ነው። ሌላው በዋናነት የኢንፍራስትራክቸር ኢሹዎችም እንደዚህ ታሳቢ ያደርጋልና እነዚህን አስተሳስሮ የሚሄድ የህግ የፖሊሲ ማዕቀፎች ያስፈልጋሉ። ሶ ከዛ ፐርስፔክቲቭ እንደተባለው የሴቶቹ ችግር ከዚህ ኢኮሲስተም የተለየ ችግር አይደለም። ቤዚካሊ ግን በዚህ ውስጥም ሆኖ ጥናቱ እንደሚያሳየው ሴቶች አብዛኞቹ ይመስለኛል በስታርታፕ ስቴጅ ከፋፍለን ጥናቱ እንደሚያሳየው መጀመሪያ ስቴጅ ላይ ወይም ደግሞ ጅምር አይዲያሽን ወይም አይዲያ ጀነሬት ያደርጉ ያሉ ስቴጅ እና ፕሮዳክት ይዘው ደግሞ ያሉ ስቴጆችን ከፋፍለን ብናይ አብዛኛው ፕሮዳክት ይዘው ወደ ማርኬት ገብተው የሚሰሩት ወንዶቹ በብዛት ይታያሉ። ላይክ ወደ 80% አካባቢ ጥናቱ በጣም ብዙ ነው። ሴቶቹ ወደ 16% አካባቢ ነው። አርሊ ስቴጅ ላይ ስንመጣ ደግሞ ብዙ ሴቶች አሉ። ይሄ መጀመሪያው ስቴጅ ላይ እስከ አንድ ፕሮዳክት እና ሰርቪስ ይዞ ከአይዲያሽን እስኪ መድረስ ያለው ላይ ሴቶቹም ብዙ ናቸው። ሰርቬድ ከሆኑት ውስጥ አብዛኞቹ እዛ ስቴት ላይ እንደሚገኙ ነው የሚያሳዩት። ሁለቱም ጥናቶች በተለያየ መልኩ ያስጠናናቸው የሚያሳዩት አብዛኛው ችግር ያለው ወደ ማርኬት እየገቡ በሚሄዱበት እያደጉ በሚሄዱበት ፕሮሰስ ውስጥ ሴቶቹ ሞር እየቀነሱ እንደሚመጡ ያሳያል። የኛ ስታርታፕ ኮስቱም ትሬንድ እና ጥናቱስ ነው የሚያሳየው። ሶ ከዚህ አንጻር ምን በተለየ ድጋፍ ያስፈልጋቸዋል የሚል ነገር ነው። ይሄ መመለስ ያለበት የተወሰኑ ፋይናንሶችን በማቅረብ ብቻ አይደለም፣ አጠቃላይ ኢኮሲስተሙን በመቀየር ነው የሚቀየረው የኛ አፕሮች። ሶ የሬጉላቶሪ ፍሬምወርክ መቀየር አለበት መጀመሪያ። ይሄ ደግሞ የስታርታፕ አዋጁ መውጣትን ይጠብቃል ማለት ነው። ሶ በዛ ውስጥ አካታችነት በተለይ ፊሜል ብቻም ሳይሆን የሴቶችን ጉዳይ ሳይሆን የአካል ዲሳቢሊቲስን ኮንሲደር የሚያደርግ ነው የሚሆነው እና አጠቃላይ ማዕቀፉ ሲቀየር የሚቀየር ነው የሴቶቹ ችግር ነው። ግን ፓርቲኩላርሊ ግን አሁን ባሉ ኬዞችም ሴቶች አሉ አክቲቭሊ ኦን አድርገው የሚሄዱ ብዙ ሴቶች አሉ፣ ሼር ያላቸው ሴቶች አሉ፣ በስታርታፕ ቢዝነስ ውስጥ ፋውንደርስ አሉ። አሁን ይሄ ከሎካል አንጻር ስናየው ነው።
globally በአፍሪካ ደረጃ ለምሳሌ for the last 3 years ወደ 4 ቢሊዮን አካባቢ አፍሪካ ውስጥ ኢንቨስት አድርጓል ስታርታፕ ላይ ከዚህ ውስጥ ሜጀር ሼሩን የወሰዱት ኬንያ ናይጄሪያ ሳውዝ አፍሪካ እና ኢጅፕት ናቸው እንደነ ኢትዮጵያ አይነት ካየን በጣም ስሞል ፖርሽን የሚወስዱት እዚህ አካባቢ ያሉት ሶ እዛ ውስጥ የፊሜሎቹና የሜል ሪፕሬዘንቴሽን ብናይ አሁንም ያንን ፈንድ አክሰስ በማድረግ ረገድ ሜል በጣም ግሬተር ዶሚናንስ እንዳላቸው ያሳያል ሶ ይሄ እንግዲህ አጠቃላይ ስትራክቸራል ቻሌንጅ ነው ያለው የሚል ነው የኛ አንደርስታንዲንግ ሶ ፋይንዲንጋችን የሚያሳየው ስትራክቸራል ቻሌንጅ ነው ስትራክቸራል ቻሌንጁ አፈታት አለበት ነው ከኤጁኬሽን ሲስተሙ ጋር የሚገናኝ ጉዳይ ይኖራል ማለት ነው ወደኋላ ስንሄድ ሶ እንደውም በቅርብ አንድ ሴሽን ያዘጋጀ ነው ነበር በሳይንስ ሚዚየም አሁን ስታርታፕ ኢኮሲስተም እየመጣ ነው ያለው በዚህ ሀገር ላይ እየተገለጸ ነው ያለውና በዚህ ውስጥ ከመነሻው እንዴት ነው አካቶ መሄድ የሚችል ምን ነገር ካልተሰራ በኋላ ዲስክሪፓንሲ ወይም ልዩነቱ መፍታት አይቻልም ሶ በዛ ረገድ ነው ያያየን ያለነው እዚህ ውስጥ እንግዲህ ብዙ ጉዳይ ይነሳል የአይፒ ጉዳይ ይነሳል የኢንተሌክቹዋል ፕሮፐርቲ ጉዳይ ይሄም በአይዲያሽን ፌዝ ውስጥ የሚታይ ነው ባለቤትነትና እነዚህ አቅሞች ያው እዛ ውስጥ አብረው የሚታዩ ናቸው ብለን ነው እየሰራን ያለነው መልካም ቀደም ሲል እንግዲህ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል የተሰሩ ጥናቶች እንደሚያመላክቱት የሴት ፈጠራ ባለሙያዎች ቁጥር አናሳ መሆኑን በተለያዩ ምክንያቶች እየነገሩን ነውና እንደው በተጨባጭ ምን አይነት ድጋፍ እየተደረገላቸው ነው አሁን ቀደም ሲል እየነገሩን ነበር ምን አይነት ድጋፍ እየተደረገ እንዳለና እንደው አሁን በተጨባጭ እየተደረገላቸው ያለ ድጋፍ ካለ በምን መልኩ ነው የምትደግፏቸው ስነሱን ለማበረታታት የሴት ፈጠራ ባለሙያዎችን ይበልጥ ብቁ ለማድረግ የሚለውን ነገሩና ኢትዮጵያ በአጠቃላይ እንደው አሁን በቴክኖሎጂውና በፈጠራው ያለችበት ደረጃ ምን ይመስላል ከዓለም አቀፉ የፈጠራ ዓለም ወይም ከፈጠራው ኢንዱስትሪ አንጻር ኢትዮጵያ በምን አይነት ደረጃ ላይ ነው የምትቀመጠው ያለው እድገትስ ምን ይመስላል የሚለውን እስኪ ንገሩ እንግዲህ የዓለም አቀፍ ስታንዳርድ መለኪያ ያለው አንዱ ዋይፖ የሚያወጣው ነው የኢኖቬሽን ኢንዴክስ በኢኖቬሽን ኢንዴክስ እናየው ከባለፉት አመታት 10 ደረጃ ሻሽለናል 127ኛ አካባቢ ነበር 22 አይ ቲንክ 23 ይመስለኛል 22 መሰለኝ ታይም ብቻ አይደለም ወደ 117ኛ ሽፍት አድርገናል ይሄ የሚያሳየው ፕሮግረስ አለ መሻሻል አለ የተሻሻልንባቸው ጉዳዮች ግን ምንድናቸው የሚል ነክሰን አይተናቸዋል በነዛ ውስጥ በተለይ የአይፒ ሬጅስትሬሽንስ ያሉን ዴታዎች በማቅረባችን አንዳንዱ መረጃ በማቅረብ ብቻ ደረጃችን የሚሻሻልበት ሁኔታ እንዳለ አይተናል ሶ የመረጃ ማኔጅመንት ጉዳይ አገራዊ የኢንተርፕርነርሺፕ ኢኮሲስተም መረጃ ፕሮፐርሊ የለንም ይህንንም ታሳቢ አድርገን እየሰራንበት ነው ያለነው ግን ዞሮ ዞሮ መረጃ በማቅረብ አንዳንዱ ላይ ደግሞ በትኩረት በመስራት ለምሳሌ ትምህርት ሲስተሙ ላይ በመስራት የኢኖቬሽን ደረጃችን እየተሻሻለ እንደሚሄድ አይተናል ሶ እቅዳችንም በዛ መሰረት እንዲታቀድ አድርገናል አሁን በተቻለ መጠን ሶ አለም አቀፍ ላይ ያለን እንትን በ10 ተሻሽሏል 117ኛ ነው እኛ ወደ በሶስት አመት ውስጥ ከመቶ በታች መግባት አለብን ብለን ነው እየሰራን ያለነው ይሄ በኢኖቬሽን ኢንዴክስ አንጻር ስናየው ነው የስታርታፕ ኢኮሲስተሙን ተመልክተን ስናይ ደግሞ የስታርታፕ ጄኖም የሚባል አጠቃላይ ሁለት ናቸው ያሉት የሚታወቁ እና ስታርታፕ ብሊንክ የሚባል አለ ግሎባል ስታትሳችን የሚያሳይ ከዚህ በፊት በነበረው ዴታ 100 ውስጥ ገብተን ነበር በስታርታፕ ኢኮሲስተም ደረጃ 100 እኛ ነበርን አሁን ትንሽ ወጥተናል ከዛ 105 መሰለኝ ሶ እነዚህ ነገሮች ዞሮ ዞሮ የሚታዩት በአለም አቀፍ ደረጃ የራሱ መልክ ያለው ደረጃችንን የምናሻሽልበት ሁኔታ ታሳቢ አድርገን እየሰራን ያለ ነው እንዳጠቃላይ ግን ይህንን ለማቅለል የሚሰሩ ስራዎች ኮምፕሬሄንሲቭ ሆኖ ይሄ ሁሉን አቀፍ ሆኖ የሚሰራ ካልሆነ የተወሰኑ ስራዎች የሰራናቸው ሪፖርት ማድረግ እንችላለን እነሱም አሉ በእርግጥ ፎር ኢንስታንስ መውሰድ እንችላለን ከአጋር ድርጅቶች ጋር ብዙ ስልጠናዎችን ሴቶችን ታሳቢ ያደረጉ ስልጠናዎችን ዘላስ ሪየር ስንሰራ ነበር ከዩናይትድ ኔሽን ዴቨሎፕመንት ፕሮግራም ጋር የተገናኘ ኢኖቬሽን ፎር ዴቨሎፕመንት የሚባል ፕሮጀክት አለ ይሄ በክልሎችም ጭምር ሴቶችን ስትራክቸራሊ ያለውን ቻለንጅ በመፍታት አንድ ሆኖ ስልጠና ካፓሲቲት ማድረግ እና በውድድሮች ውስጥም በተለየ ሁኔታ አትራክት እንዲደረጉም የማድረግ ሙከራ አድርገናል ያገኘናቸውም አሉ ጃይቴክስ ውስጥ እንዲሳተፉ ያደረግናቸው ሴት ኢንተርፕርነርስ አሉ ዱባይ ላይ ውድድሮች ሲደረጉ በውድድር ሂደት ውስጥም
ከመቶዎች እስከ 30 ቤት ሰክሲድ የሚያረጉ 15 ኢቭን ፋይናል ሰክሲድ ያረጉ ሰዎች አሉ ሴቶች አሉ። ሶ አጠቃላይ ግን ምንድነው ይሄ አመጣጣቸው ራሱ የውድድሩ መጀመሪያ አገባቡ ላይ ካልተስተካከለ ወደዚህ የሚመጡት ያነሱ እንደሚሄዱ ግልጽ ነው። ውድድሩም ላይ ስኪል ዴቨሎፕመንት አለ ውድድሩ ብቻ ሳይሆን ኢንፋክት እስከ መጨረሻው እስከ ያረጉ ድረስ ፕሮዳክታቸውን ሪፋይን ያረጉ ለሌላም ግባትን ተጠብቆበት እየተደረገ ነው ያለው። ስራዎች አሉ ከደብሎም ፓርትነርስ ግሩፕ ጋር በቂ ናቸው ብለን ግን አንወስድም ገና ድረስ ላይ ምናልባት ቀደም ሲል ሲነግሩን አቶ ሰላም ይሁን የሴቶች እንግዲህ ስራ ፈጠራው ላይ ይሁን ቢዝነስ ጅማሬው ላይ ይሁን መጀመሪያ አካባቢ ጥሩ ይሆኑና ከፍ ያለ ወደ ገበያው ሲገባ እየቀነሰ ይሄዳልና የ80%ና የ16% ነው ንጽጽሩ ከወንዶች ጋር ስናታያየውና ለዚህ መነሻው ምንድነው የሚል ጥናት አድርጋችኋል? ይሄ በትምህርት ዘርፉም በብዛት የሚታይ ነው። አንደኛ ደረጃ ላይ ያለ የሴቶች ቁጥር ከፍ ይላል፣ ወደ ሁለተኛ ደረጃ ይቀንሳል፣ በዩኒቨርሲቲ ደረጃ እየቀነሰ ነው የሚሄደው ከፍ ባለ ቁጥርና ሴቶች እስከ መጨረሻው ጥግ ድረስ ከፍታቸውን ለማስቀጠል እንግዲህ በተለያዩ ዘርፎች ክፍተት እንዳለ ያየን ነውና በዚህኛው በእናንተ ዘርፍ ያለው ክፍተት ምንድነው የሚለውን ለማየት ሞክራችኋል? አዎ፣ በእርግጥ ጥናቱ በጣም ብዙ ነገር ነው ያየው። ብዙ ነገር ነው ያየው ስል ከየት ነው ነገሩ ስር መሰረት የቱ ጋር ነው ያለው ተብሎ ሲታይ ኢንፋክት አንዳንድ ጥናቶች እንደሚያመለክቱት በሴቶች ኢንሲግኒፊካንት የሚባሉ ወይም ደግሞ ብዙም ጫና የሌላቸው ሰዎች ብዙ ጊዜ በፐርሰፕሽን ደረጃ የሚፈርጇቸዋሉ። ለምሳሌ ከትዳር ጋር አገናኝቶ ከኑሮ ላይፍ ጋር አገናኝቶ የሴቶችን እንትን ድንሽ ሊያደርግ የሚሞክሩ ነገሮች ምንም ጥቅም እንደሌላቸው እና እነዚህ አክቹዋሊ የሴቶችን ስኬት እንደማይወስኑ የሚያሳይ ነገር ጥናቶች ፕሮዲውስ የተደረጉ አሉ የሚያሳዩ። ከዛ ባሻገር ግን ዋናው ችግር ተብሎ የሚመጣው ስትራክቸራል ነው ስል ቅድም የፋይናንስ አክሰስ ቱ ፋይናንስ ነው አንዱ ስትራክቸራል ቼንጅ የሚፈልገው እሱ። ለምሳሌ አንድ የፈጠራ ሀሳብ በሆኑ ተገምግሞ ለዛ ፈጠራ ሀሳብ የሚሰጥ ግራንት ማለት ነው ወይም ሲድ ፈንድ ነው። ይሄ ፈንድ በእኛ ሀገር አይታወቅም። ኖርማሊ የማይመለስ ገንዘብ የመንግስት ገንዘብ ተሰጥቶ አያውቅም። ከተሰጠም ስህተት ነው። ሶ ብዙ ጊዜ ምንድን ነው ግራንት የሚባል የአይዲያ ፋይናንሲንግ ይሉታል። አሁን አይዲያ ፋይናንሲንግ ብዙ ከቨር አያደርገውም፣ ግን የኢኖቬሽን ፈንድ ሀሳቦች መጥተው ኢንቨስት ተደርጎባቸው ውጤታማ እንዲሆኑ ክትትል የሚደረግባቸው ሂደት ነው። ይሄ ፊውቸር ሰክሰስን አይቶ የሚደረግ ኢንቨስትመንት ነው። እነዚህ ኢንቨስትመንቶች የሉ። ይሄ አሁን የስታርታፕ አዋጅና ኢኖቬሽን ፈንድ አዋጅ የተፈለገው ለዛ ነው። ይሄ አዋጅ ሲመጣ ፈንድ ያቀርባል፣ ክትትል አለው። ኦፍኮርስ ስኬታማ ይሆናል ተብሎ በሚታሰቡ ፕሮጀክቶች ላይ ኢንቨስትመንት ይደረጋል። ሳም ኦፍ ዘም ፌል ሊያደርጉ ይችላሉ፣ አብዛኞቹ ሰክሲድ ሊያደርጉ ይችላሉ። በስታርታፕ ደግሞ ከ108% አካባቢ ስኬታማ ነው ሲሆኑ፣ ግን አሁን ባለው አጠቃላይ የጥናት እንደሚያሳየው 6-7 እጥፍ ኢኮኖሚ ላይ ሪተርን አላቸው የተሳካላቸው ማለት ነው። ሶ የዚህ አይነት ኢንቨስትመንትን ፕሮሞት የሚያደርግ ካልመጣ በስተቀር የፈጠራ ማበረታታት የሚባለው ነገር ብዙ ርቀት የሚሄድ አይደለም ማለት ነው። እሱ አንዱ የፋይናንስ ነው፣ አክሰስ ቱ ፋይናንስ ነው። ሁለተኛ አክቹዋሊ አይዲያን እንደ አይዲያ መገመት መቻልም አንዱ ነው። ለምሳሌ ስታርታፕ ቫሉዌሽን፣ አይዲያ ቫሉዌሽን ይባላል። አይዲያው መገመት አለበት፣ ይህን ያህል ወርዝ ያደርጋል። እንዲህ አይነት ሲስተሞችም የሉም። ሶ ፖሊሲው የኤስቲአይ ፖሊሲ እነዚህን ነገሮች ለይቶ አስቀምጦታል። አሁን ወደ ኢምፕሊመንቴሽን ፍሬምወርክ እየተገባ ነው ያለው። ስትራክቸራሊ መቀየር ያለበት ጉዳይ ያልኩት የፋይናንሲንግ የኤጁኬሽን ይሄ ሰው የምናበቃበት ጉዳይ የኢንፍራስትራክቸር የሚመሳሰሉ ጉዳዮችን አጠቃሉ የሚይዙ ነገሮች መቅረብ አለባቸው ነው። ይሄ በቃ ሌላ ሀገር ላይ የተለመደ ነው። አብዛኞቹ አፍሪካ ሀገራትም ከእኛ ትንሽ ሄደዋል ነው ያለ ማለት ፈልጌ ነው። ቅድም አድርገን ነው የምናመሰግነው አቶ ሰላም ይሁን አደፍርስ እዚህ ስቱዲዮ መጥተው ለሰጡ ማብራሪያ። እኔም አመሰግናለሁ።